كزاري عند متو سماني سوات تأمت بفيت بتقرأيوات تنبين ما يبحى بتبالج مندر عند روندلش تولدا من المنقوان ولادوتو بهزان النتو لمن فساوي تمرت ودات سيون مريم أكسوم بلكوتن إيهو بلاتينا هزان انده ولادوتو من يوت سيون لمن فساوي تمرت قديم ست النبرم يلكونس أمبسان نازهون عدنو هاني تا مبال النبرم يفلقو يوهانس غويتا مدري انت غويتا بحري يا خادو تقيرو صدا خمبري صدا خمبري يا حصانو اللهنيتنا صباي حالا لاي بوطاتنتو زمن شفتا تبلو بغوندر كتما يقوم سرنيا ديونم داركوس نبر بسي هونيتا امبيتنيتو ني جمرو يه وطات በኋላ ላይ ለወቅቱ ንጉስ አጼ ቴድሮስ አልገዛም በማለት ወደ ትግራይ ደጋማ አካባቢዎችና አፋር መሸፈቱ ታሪክ ይነግረናል። እስቲ ዘከሩ ካፍቶም ጀጋኑ ቅዳ ወርቅ ዘራ ሐደ ዝሆኑ ወይታና እንደርታ ወይታና ማቅሌ ንጉስ ትግራይ ኢትዮጵያ በጥቅላለ ኢትዮጵያ በጥቅላለ ከአባታቸው ሹም ተምቤን ምርጫ ወልደ ኪዳን ከእናታቸው ወይዘሮ ስላስ ድምጹ የተወለዱት ካሳ ምርጫ በህዝብ ፍቃድ የሚያምኑ ይቅርታን የሚያመልኩ አንድነትን የሚያጸኑ ሃያል ንጉሰ ነገስት አጼ ዮሐንስ አራተኛ ሆነው በከዛርብየን ባህር አፋቱን ከሆነ አፋቱን ከሆነ ኢትዮጵያውያኑ ነገስታት ለሁለት ጎራ የተከፈሉበት ከደርብሾች ጋር የተደረገው ውጊያ አጼ ዮሐንስ ኮራሪዮስ ጋር አንገት ላንገት ተናንቀው በዘመናቸው የኢትዮጵያን ሉዓላዊነትና የህዝቦቿን አንድነት ለመጠበቅ አንገታቸውን ለሰይፍ የሰጡ ንጉስ በመሆን ታሪካቸውን በደማቅ ጽፈዋል። ይህ የሆነው ከዛሬ 135 ዓመት በፊት መጋቢት 2 ነበር። ያድርሙሽ መጠ ሰማይ አቋል ቡላይ ደንገጸር በገጽ ካስከረና አጸጸ ናገሩ በእግራ ሐዛብ ከርገጸ መተማ ወሪዲያ እግሩል ተንፈጽፈጸ ከመ ዮሐንስ ሐዋርያ ኸሳድል ተቆረጸ አምላክ ያበረከ ፍቅር መጸገነት ያብቃል ተመርጸ አንተ ጎይታ ምድሪ አንተ ጎይታ ባህሪ ቂያ ኸዶ ተቀይሩ ስጋ ኸምበሪ ስጋ ኸምበሪ ክብራትና ክብራን በመደበኛው የቲቢኤስ ቲቪ ጥንቅራችን ኢትዮጵያና ትግራይ ከአጼ ዮሐንስ ህልፈት በኋላ በታሪክና በፖለቲካ መነጽር እንቃኛለን። ለዛሬ አጼ ዮሐንስ የሀገርና የህዝብ ቀናኢነት እንዲሁም መተማ ላይ የወደቁት የትግራይ ልጆች መታሰቢያ እንዲሆን ከብዙ በጥቂቱ ይሄን ብለናል። በቅርቡ ሳተላይት ላይ የወጣውን ቲቢኤስ ቲቪ እንድትከታተሉት እንጋብዛለን። ቲቢኤስ بأفكيت بالعي عالم كنتو بروخ نوغو سامة ما مويتو بروخ نوغو سامة ما مويتو